ሰላም ጤና ይስጥልን የተከበራችሁ ኢትዮ ካር ሴለርስ አመንጮች እንዴት አላችሁ? መረጃ ፍጥነት ደርሶ ዩቲዩብ ላይ ሰብስክራይብ በማድረግ ቪዲዮውን ልክቷን ይጫኑ። እንዲሁም ቲክቶክ ላይ ፎሎ በተናን በመጫን መረጃ ፍጥነት ደርሶ ማድረግ ይችላሉ። ዛሬ ዘንድሮ የመጣነው ቶዮታ ታኮማ ፕሮጀክተር የ80ሺ ታርጋ ከተላላፊ 27 ሪለው አውቶማቲክ 6 ስፒድ አውቶማቲክ ነው። ቆንጆ መኪና ላይ የሚገኘው ግጭት የለበትም። ቀለም አልደረበም። በጥንቃቄ እና በጥሩ ሁኔታ የተያዘ መኪና ነው። ዋጋ 1,300,000 ብር ድርድር አለው። ስልካችንን ስክሪን ላይ አስቀምጠንሎታል። ጠዋት በጠዋት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተራረት ፋምተን ይዘን የምንመለሰው መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ እያልን ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ቶዮታ ታኮማ ፕሮጀክተር የ80ሺ ታርጋ ከተላላፊ 27 ሪለው አውቶማቲክ 6 ስፒድ አውቶማቲክ ነው። ቆንጆ መኪና ላይ የሚገኘው ግጭት የለበትም። ቀለም አልደረበም። በጥንቃቄ እና በጥሩ ሁኔታ የተያዘ መኪና ነው። ዋጋ 1,300,000 ብር ድርድር አለው። ስልካችንን ስክሪን ላይ አስቀምጠንሎታል። ጠዋት በጠዋት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተራረት ፋምተን ይዘን የምንመለሰው መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ እያልን ቤት ወይም መኪናው ትንሽጥሎ ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባዬ ቻው።